Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ይህን ቪዲዮ እንደምትወዱት ተስፋ አድርጋለሁ። በጣም አሪፍና ኢንትረስቲንግ ቶፒክ ነው። ቱዴይስ ፕሮዳክሽን ሜቶድ ስፔሻሊ ማለት ነው። የባለፈው ቪዲዮ ላይ ስለ ዲፎልት ስለ ራውቲንግ ፕሮቶኮልስ አይተናል። ኢንትሮዳክሽን ኦፍ ራውቲንግ ፕሮቶኮልስ በሚል ቪዲዮ ሰርቻለሁ። እሱን ተመልሳችሁ ማየት ትችላላችሁ። የባለፈው ቪዲዮ ላይ እንዳየን መጨረሻ አካባቢ there are three basic routings are there. The first one default routing ነው, the second one static routing, and the third one dynamic routing ነው ማለት ነው. today we will discuss about default routing ማለት ነው. ዛሬ የምናየው ስለ default routing ነው. default routing ጥቅሙ ምንድነው? what does mean default routing, why we are using default routing የሚሉትን ፖይንቶች አይተን አንስተን ዲስከስ እናደርግ ይሆናል ማለት ነው። ወደ ቶፒኩን እንጀምራለን ማለት ነው። default routing is a protocol is configured for unknown destinations ማለት ነው። ይሄ ዲፎልት ራውቲንግ የሚባለው ኮንፊገርድ የሚሆነው ወይም ደግሞ የምንጠቀምበት for unknown destinations ማለት ነው። ፎር ኤግዛምፕል እዚህ ጋር አንድ ኤግዛምፕል ማንሳት እንችላለን። አሁን ጉግል ላይ ወር ደግሞ google.com ብለን ሰርች ስናደርግ ወር ደግሞ ጉግል ላይ ሰርች የምናደርጋቸው እያንዳንዳቸው ኢንፎርሜሽኖች ወር ደግሞ እያንዳንዳቸው ቲዮሪዎች ዴስቲኔሽናቸውን እናውቃለን ወይ? ኢንተርኔት ላይ whatever ሰርች የምናደርገው ነገር ዴስቲኔሽኑን እናውቃለን ወይ ብዬ ጥያቄ ላቀርብላችሁ። ስንቶቻችን ነው ዴስቲኔሽኑን የምናውቀው? አንሰሩ ምንድነው የሚሆነው? ኢንተርኔት ላይ ሰርች የምናደርጋቸውን ነገሮች ዴስቲኔሽናቸውን በእርግጠኝነት አናውቃቸውም። ምክንያቱም እኛ የምንፈልገውን ጥያቄ ጉግል ላይ ደግሞ ዩቲዩብ ላይ ሊሆን ይችላል wherever ሰርች እናደርጋለን አለ። ምንድነው የምናደርገው ማለት ነው? በቴሌ በኩል ነው ወደ ጉግል ነው ደግሞ ወደ ኢንተርኔት የሚወጣው ማለት ፐብሊካሊ አቬይላብል የሆኑ ሪሶርሶችን አክሰስ የምናደርገው በቴሌ በኩል ነው ማለት ነው። ይሄ ዲፎልት ራውቲንግ የሚባለው ኮንፊገር የሚደረገው ደግሞ የምንጠቀምበት ፎር አናውን ዴስቲኔሽንስ ማለት ነው። ደግሞ ሶርሳቸው ይሄ ምንድነው ኤክስትራክት የምናደርግባቸውን ዳታቤዞች ወይ ደግሞ ዴስቲኔሽኖች አናውቅም ማለት ነው። ለዛ ፐርፐዝ ኮንፊገርድ የሚደረግ ሰርቪስ ነው ማለት ነው ዲፎልት ራውቲንግ የሚባለው። generally used in the internet where the destinations are unknown. For example, Google ሊሆን ይችላል or Yahoo ሊሆን ይችላል or YouTube ሊሆን ይችላል or any ዌብሳይት ማለት ነው። any ዌብሳይት እንደምናደርገው በእርግጠኝነት ሶርሳቸው ደግሞ ዴስቲኔሽናቸውን አናውቅም ማለት ዴስቲኔሽን አይፒ አድሬሳቸውን ስፔሻሊ ዴስቲኔሽን አይፒ አድሬስ የሚባለው አናውቅም ማለት ነው። አንድ ሰው ኢንፎርሜሽን ሰርች ሲያደርግ ከጉግል የራሱ ምን አለው ሶርስ አይፒ አለው። ያ ማለት ሰውየው የሚጠቀምበት አይፒ አድሬስ ማለት ነው። ደን ምን አለ ሌላ ዴስቲኔሽን አይፒ አድሬስ ያለ፣ ግን ብዙ ጊዜ ዴስቲኔሽን አይፒ አድሬሱ አይታወቅም። ለዛ ፐርፐዝ የምንጠቀምበት ምን ማለት ነው ምንድነው ማለት ነው ዲፎልት ራውቲንግ የሚባለው ነው። ፎር አንናውን ዴስቲኔሽንስ we can configure default routing ማለት ነው። Okay, the another one, if the default routing is not available, then router drops the incoming packet ማለት ስለዚህ አሁን እንዳልኳችሁ ይሄ ብዙ ጊዜ ሰርች የምናደርጋቸው ነገሮች ወደ ኢንተርኔት የሚወጡ ነገሮች በቴሌ በኩል ነው። ቴሌ they have their own ICP ወይ ደግሞ ኢንተርኔት ሰርቪስ ፕሮቫይደር የሚባለው ምን አለ ሰርቨር ይኖራል። በዛ በኩል ነው የኛ የምንፈልጋቸው ደግሞ ሰርች የምናደርጋቸው ነገሮች ወደ ፐብሊክ አይፒ አድሬስ ተቀይረው ሶርሱን ደግሞ በዛ በአይሲፒ በኩል ነው ዴስቲኔሽኑን ማግኘት የምንችለው ማለት ነው። ዴስቲኔሽን ከሌለንስ ማለት መድረሻ ከሌለ ምንድነው የሚሆነው? የኛ ፓኬት ወይ ደግሞ የኛ የምንልከው ደግሞ ሰርች የምናደርገው ኢንፎርሜሽን ሊሆን ይችላል ምንም ፓኬት ድሮፕ ነው የሚሆነው ማለት ነው። ስለዚህ ዴስቲኔሽን ከሌለን
ምንም ነገር ሰርቪስ ማግኘት አንችልም። ሶ ራውተር አውቶማቲካሊ ዊል ድሮፕ አወር ፓኬትስ ማለት ነው። router automatically will drop our packages ማለት ነው. So if we don't know or if we have not information or we have not idea about the destinations, the router automatically will drop our packages ማለት ነው. Okay, so the another one, default routing is used to reduce the size of our routing tables. So if you have different routers, so each router they have their own routing tables. So that routing table is used for storing IP addresses, subnet masks, and other basic information. So if you have using static route and dynamic route, so at that time you have to use different things. So you have to store the router's information, whatever that your IP addresses or any basic information will store on what routing tables model. So in the case of this default routing, if you are using default routing, then for sure we can reduce the size of our routing tables. ምክንያቱም ብዙ ነገር ኮንፊገር ስናደርግ እነዛ ኮንፊገር የምናደርጋቸው አይፒ አድሬሶች ራውቲንግ ቴብል ነው ስቶር የሚደረጉት። ነገር ግን ይህን ዲፎልት ራውቲንግ የምንጠቀም ከሆነ ይሄ የምንጠቀመው ዩሴጅ ወር ደግሞ ሲፒዩ ኢቨን ሲፒዩ ራሱ ምን ይላል ኦፕቲማይዜሽኑ ይቀንሳል ማለት። ስለዚህ ሪዲዩስ ማድረግ እንችላለን ማለት እዛ ላይ ራውቲንጉ ላይ ስቶር የምናደርጋቸው ኢንፎርሜሽኖች ምክንያቱም እኛ ለዛ ፐርፐዝ ለደስቲኔሽን አይፒ አድሬስ ኮንፊገር ስለማናደርግ ሶ አይፒሲፒ ራውተር ነው በራሱ የኛ ኢንፎርሜሽን የሚያደርግልን የምንፈልገው ቦታ አድርሶ ዘን ሪፕላይ የምናገኘው ማለት ሶ ይሄን ዲፎልት ራውቲንግ የምንጠቀም ከሆነ ስቶር የምናደርጋቸው ኢንፎርሜሽኖች አይኖሩንም። ሶ በዛ መሰረት ማድረግ እንችላለን ራውቲንግ ቴብሉን ሪዲዩስ ማድረግ እንችላለን ማለት ነው። ኦኬ ሶ እዚህ ጋር እንደምታዩት ይሄ ቶፖሎጂ አለን። ሶ እዚህ ቶፖሎጂ ላይ ምን አለን? ራውተር 1 አለ፣ ራውተር 2 አለ፣ ራውተር 3 አለ፣ 4 አለ፣ ዜን እዚህ ጋር እንደምታዩት 5 አለ፣ ራውተር 5 ራውተር 6 አለ፣ ራውተር 7 አለ። ሶ እዚህ ጋር ለምሳሌ እዚህ ጋር እንደምታዩት ይሄ የኛ ሶርስ ቢሆን ሶርሳችን መነሻችን ቢሆን እዚህ ጋር ፒሲ2 ዴስቲኔሽን ሊሆን ይችላል። ሶ እንደምታዩት አሁን ብዙ ኦፕሽኖች ይኖሩናል ማለት ነው። ስፔሻሊ ይሄኛው ለስታቲክ ራውት ነው የሚያስፈልገው። ነገር ግን እዚህ ጋር ያለው ለምሳሌ ይሄኛው የኛ አይኤስፒ ቢሆን ኦር ደግሞ እዚህ ጋር ያለው የኛ አይኤስፒ ቢሆን ስለዚህ እኛ ኢንፎርሜሽኑን ሰርች እናደርግ ይሄ እኛ የምንጠቀምበት ራውተር አውቶማቲካሊ የኛን ወደ አይኤስፒ ፓስ ያደርጋል። ሶ አይኤስፒ ደግሞ የምንፈልገው ቦታ አድርሶ የኛን ሪፕላይ ማግኘት እንችላለን። ሶ ኢን ዘ ኬዝ ኦፍ ዲፎልት ራውቲንግ so no need to configure such kinds of static IP address or ደግሞ destination IP or any other IP address. So የኛን ኢንፎርሜሽን በራሱ አይኤስፒ ፕሮቫይደሩ or ደግሞ አይኤስፒ ሰርቪሱ የኛን ሪፕላይ ማግኘት ይችላል ማለት። ስለዚህ ሞር ዲስከስ የምናደርገው ስታቲክ ራውት ነው። ምክንያቱም እዚህ ጋር ብዙ ብራንቾች አሉ ማለት ነው። ስታቲክ ይሄ ራውቲንግ የሚባለው ሾርተስት ፓዝ የሆነውን ደግሞ ይሄ ሾርተስት ፓዝ ፈርስ የሚባለው ደግሞ ሾርተስት የሆነውን ፓዝ መርጦ በራሱ የምንፈልገው ቦታ አድርሶ ሪፕላይ ይሰጠናል ማለት። ሶ እዚህ ጋር አይኤስፒ በራሱ እነኚህ ነገሮች ስለሚሰራ ያን ያክል ዩዜብል አይደለም። እዚህ ጋር ደግሞ ዲስከስ ማድረጉ ብዙም እንትን አስፈላጊ አይደለም። ሞር ስታቲክ ራውት ላይ ስንገባ ስለዚህ በደንብ ዲስከስ የምናደርግ ይሆናል ማለት ነው። ኦኬ ሶ እዚህ ጋር እንዴት ነው ኮንፊገር የምናደርገው ዲፎልት ራውቲንግ ካላችሁ ምንድነው የምናደርገው? ሶ ይሄ ለምሳሌ አር1 ወይ ደግሞ ራውተር 1 ነው። ሶ ኮንፊግ ሞድ ወይ ደግሞ ኮንፊግሬሽን ተርሚናል ሞድ የሚባለው ላይ እዛ ጋር ትገቡና ምን ትላላችሁ? አይፒ ራውት ዘን አሁን ምንድነው ዴስቲኔሽን አይፒውን አናውቅም አይደለ? ሶ ዴስቲኔሽን አይፒ የማናውቅ ከሆነ እንደምናደርገው 0.0.0.0 ዘን ይሄኛው አይፒ ነው፣ ይሄኛው ደግሞ ሳብኔት ማስክ ነው ማለት። ሶ ሳብኔት ማስኩን የማናውቅም ስለዚህ 0.0.0.0 ብለን ከዛ ምን እንላለን? ስፔስ አድርገን ኤግዚት ኢንተርፌስስ ያ ማለት ኤግዚት ኢንተርፌስ ምን ሊሆን ይችላል? ኤፍኤ0/1 ኦር ኤፍኤ0/2 ሊሆን ይችላል። ኦር ደግሞ ጊጋቢት ኢንተርፌስ 0/0 ሊሆን ይችላል። ኦር ደግሞ ሲሪያል ኢንተርፌስ ሊሆን ይችላል ማለት። ሶ ዲፔንድ ኦን አወር ቶፖሎጂ ሶ ዊ ካን ሜንሽን አወር ኤግዚት ኢንተርፌስ ማለት። ኤግዚት ኢንተርፌስ የሚባለው ለምሳሌ እቺኛዋ ኤግዚት ኢንተርፌስ ነች፣ ይሄኛውም ኤግዚት ኢንተርፌስ ነው፣ ይሄኛውም ኤግዚት ኢንተርፌስ ነው ማለት ነው። ሶ ዲፔንድ ኦን አወር ቶፖሎጂ ሶ ዊ ካን ሜንሽን አወር ኤግዚት ኢንተርፌስ ኦር ኔክስት ሆፕ አይፒ አድሬስ። ኔክስት ሆፕ አይፒ አድሬስ የሚባለው ምንድነው? ለምሳሌ ለዚህ ኔክስት ዋን ነው ይሄ ነው አይደለ? ሶ ዊ ካን ፑት ዲስ ራውተር አይፒ አድሬስ ማለት አይደር ዲስ ዋን ኦር ዲስ ዋን።
So for example, if this our destination, so we can mention our destination IP address as well as destination subnet mask ማለት then next እንደሚሆነው exit interface or ደግሞ next hop address ማለት ያ ማለት ይሄኛው ለምሳሌ ይሄኛው መነሻችን ቢሆን የኛ ኔክስት ማን ነው ይሄኛው or ደግሞ router 5 or router 2 ነው የሚሆነው so we have to mention this end IP address ማለት የዚህን ኢንተርፌስ IP address ሜንሽን እናደርጋለን or በዚህኛው ፓስ ከሄዳችሁ የራውተር 5ን IP address or ደግሞ በዚህኛው ሜድ ከሆነ እናንተ ፓዙ so we have to mention this interface ማለት ነው የዚህኛው የኤግዚቱን or ደግሞ የዚህን ኢንተርፌስ IP address ሜንሽን ማድረግ አለብን ማለት when we have to configure this default routing okay አሁን ደግሞ የምናየው ምንድነው ስለ አድቫንቴጅ ምንድነው ዲፎልት ራውቲንግ ስንጠቀም ምን አይነት አድቫንቴጅ አለው and also ምን አይነት ዲስአድቫንቴጅ አለው የሚለውን የምናይ ይሆናል ማለት ነው ኦኬ first we have to see advantages of default routing ማለት ነው so the first one ምንድነው will reduce the routing table እንዳልኳችሁ ምንም አይነት ነገር ኮንፊገር አናደርግም እንደምናደርገው 0 ዶት 0 ዶት 0 ዶት 0 ዶት then space ብለን 0 ዶት 0 ዶት ብቻ ነው ሜንሽን የምናደርገው ማለት ስለዚህ በዛ መሰረት ብዙ አይነት የራውቲንግ ኢንፎርሜሽኖች አይኖሩም ማለት so we can reduce our routing tables ማለት ነው and another one small routing table ይኖራል for example ብዙ አይነት ብዙ ሬዲ or ደግሞ ኮንፊገር የምናደርግ ከሆነ obviously we will have a small routing tables ማለት ነው and another one less resource intensive ማለት ነው so there is no overhead in terms of CPU usage of the router ምክንያቱም ብዙ አይነት ነገር ኮንፊገር የማታደርጉ ከሆነ አንደኛ የምንጠቀመው የሲፒዩ ዩሴጁ ለስ ይሆናል ወይ ደግሞ ጀነራሊ የምንጠቀማቸው ብዙ ራውተር ላንጠቀም እንችላለን ማለት ነው so we have less resource intensive ማለት ነው ደግሞ we can save our resources ማለት ለምሳሌ እንደ ሲፒዩ ሊሆን ይችላል or ደግሞ እንደ ራውተር ራውተር የሚያስፈልገን ከሆነ እሱን ምን ማድረግ እንችላለን ሬዲዩስ ማድረግ እንችላለን ማለት ነው and another one it allows us to connect with a network even though we don't know the destination for example even ስለ destination ማናውቅ ከሆነ still we can connect still we can access like any other like YouTube ሊሆን ይችላል Google ሊሆን ይችላል or any other services ማለት ነው even though if you don't know the destination address ማለት even destination ባናውቀው እንኳን still ይሄ ዲፎልት ራውቲንግ የሚባለው ምን አክሰስ ምን ወር ደግሞ ምን አይነት ሰርቪስ ሰጠናል የተለያዩ ሰርቪሶችን አክሰስ እንድናደርግ ይረዳናል ማለት ነው so those are what advantages of default routing and another one no advanced knowledge and skill required by a network ምክንያቱም ምንም አይነት ያን ያክል ኮንፊገር የምናደርገው ነገር ስለሌለ so ያን ያክል advanced knowledge or ደግሞ skill required ደግሞ አያስፈልግም ማለት ነው in the case of default routing ማለት so because we will mention only 0 dots 0 dots 0 dots 0 dots or ደግሞ exit interface ብቻ ሜንሽን ማድረግ ነው የሚጠበቅብኝ or ደግሞ no need to apply any advanced knowledge regarding this default routing so ይህን ዲፎልት ራውቲንግ በተመለከተ ያን ያክል ብዙ ኮንፊግሬሽን አያስፈልገንም ማለት ነው ኦኬ what about disadvantages of this default routing advantage እና አይተናል አሁን ደግሞ disadvantage ምንድነው የሚለው ምናየው ይሆናል ማለት ነው so the first one if there is no destination then it will drop our packets ማለት ነው so destination ከሌለን ለምሳሌ ISP ማንጠቀም ከሆነ አሁን ISP ይሄን ሪሉ ላይ አሁን ለምሳሌ ዋይፋይ ሊሆን ይችላል ወይ ደግሞ ኦፊስ በኔትወርክ ወይ ደግሞ በኬብል የምትጠቀሙ ከሆነ ዩኒቨርሲቲዎች ላይ ኦር ኤኒ ኦርጋናይዜሽኖች ላይ ምንድነው አሁን ብዙ ጊዜ ከቴሌ ነው የሚገዛው አይደል ፓኬት ማለት አይፒ ሶ ከቴሌ እስከተገዛ ድረስ ሶ ኤቭሪ ሰርቪስ በቴሌ በኩል ነው ወደ ኢንተርኔት የሚወጣው ማለት ነው ደግሞ ይሄ አውትሶርስ ኦር ደግሞ ይሄ ፐብሊክ የሆኑ ሰርቪሶችን እንደ ጉግል ሊሆን ይችላል እንደ ዩቲዩብ ሊሆን ይችላል እንደ ፌስቡክ ኦር ኤኒ አዘር ሶሻል ሚዲያ አክሰስ የምናደርገው የኛ ፕራይቬት አይፒ ወደ ፐብሊክ አይፒ በቴሌ በኩል ኮንቨርት አድርጎን አክሰስ የምናደርገው ማለት ለምሳሌ ያን እንደዛ አይነት ሰርቪስ ባይኖረንስ ወይ ደግሞ ዴስቲኔሽን ባይኖረንስ አይኤስፒ ራውተር ባይኖረንስ ሶ ምንድነው የሚሆነው የኛ ፓኬት ድሮፕ ይሆናል ማለት if there is no destination then our packet will be drop ማለት ነው ያ ማለት መድረሻ ከሌለን የኛ ደግሞ ማግኘት የምንፈልገው ሰርቪስ ሳናገኝ እንቀራለን ማለት so if there is no destination then it will drop our packets ማለት so this is
one advantage, disadvantage one. And the other one, it is impractical if we have larger network ማለት ነው። ለምሳሌ እንደ ሜሽ ቶፖሎጂ እንደምታውቁት አይነት ቶፖሎጂዎች አሉ። ስታር አለ፣ ባስ ምናምን ደግሞ ሜሽ ቶፖሎጂ የሚባሉት አሁን ሜሽ የሚባለው እንደ ብዙ ኮምፕሌክስ የሆነ ኔትወርክ ካለን ኢምፕራክቲካል ደግሞ ኢንአፕሊኬብል ነው ማለት ነው። ኢፍ ዊ ሃቭ ላርጅ ኔትወርክስ ማለት ነው። ደግሞ ላርጅ ኦርጋናይዜሽንስ ላይ ዲዛይን የምናደርገው ኔትወርክ ላርጅ ኔትወርክ ነው የሚሆነው። ሶ አት ዛት ታይም it's impractical or inapplicable ማለት ነው። in the case of large networks ማለት ነው። and another one no fault tolerance ማለት ነው። ኦኬ እዚህ ጋር ምንድነው ማየት ያለብን if the gateway goes down then the whole network will down ማለት ነው። አስቡት እንግዲህ የቴሌ አይሲፒ ራውተር ዳውን ቢያደርግ የኛ or not only us የሌሎችም ኔትወርክ አጠቃላይ ኔትወርክ ምን ይሆናል ማለት ነው ዳውን ይሆናል ማለት ነው። in this case no fault tolerance ማለት እንችላለን ማለት fault tolerance ማለት if no gateways or if the gateway if our gateway goes down the whole network will be down ማለት ነው። ሁሉም ኔትወርክ አሁን ደግሞ የምንጠቀመው ሰርቪስ ዳውን ያደርጋል ማለት ነው። fault tolerance ከሌለም ማለት ነው። so this is about disadvantage and advantage of default routing አሁን ደግሞ ኮንፊገር የምናደርገው ዲፎልት ራውቲንግ ኮንፊገሬሽን የሚለውን ይህን ቶፖሎጂ እንደምታዩት ሶ ፎር ኤግዛምፕል ዊ ሃቭ 5 routers router 1 router 2 router 3 then router 4 and we have only one ISP router ይሄኛው እንደ ISP router ብንቆጥረው ሶ in this case we'll have servers ያ ሰርቨር ምን ሊሆን ይችላል የጉግል ሰርቨር ሊሆን ይችላል የፌስቡክ ሰርቨር ሊሆን ይችላል ደግሞ የዩቲዩብ ሰርቨር ሊሆን ይችላል ኦ ኤኒ አዘር ሰርቨርስ ማለት ነው ሶ ይሄኛው እንደ ሰርቨር እንቁጠረውና ይሄኛው እንደ ሰርቨር እንቁጠረውና ሶ ይሄኛው እንደ አይኤስፒ ነው ሶ እነኚህ የኛ ኤንድ ኦር ደግሞ ከኛ ኤንድ ኖድ ጋር ኮኔክት የሆኑ ራውተሮች ናቸው ማለት ሶ ይሄኛው ራውተር የሚያውቀው ወር ደግሞ ይሄኛውን ማክስ ቱ ማክስ ሊያውቀው የሚችል ነገር ግን ይሄኛውን የዴስቲኔሽኑን አያውቅም ማለት ሶ እንደዚህ አይነት አጋጣሚ ወር ደግሞ እንደዚህ አይነት ኬዝ ሃፕን ቢያደርግ ሶ እንዴት ነው አክሰስ ማድረግ ነው ያ ማለት ዴስቲኔሽኑን አናውቅም ማለት ነው ሶ ይሄኛው አሁን ለምሳሌ 50.0.0 የሚለው ይሄ የኛ ዴስቲኔሽን ነው ግን ሎጂካሊ ይሄኛው ሴት ተደርጓል ነገር ግን አሁን የኢንተርኔት ወይ ደግሞ የጉግል አናውቅም አይደለ ጀስት ላይክ ዛት እንደዛ አስቡትና ይሄኛው አናውቅም ነገር ግን ዝም ብለን ጽፈን ሰርች ልናደርግ እንችላለን ሶ አዛ ታይም ምንድነው ሃፕን የሚሆነው ማናውቀውን አይፒ ጽፈን ሰርች ብናደርግ የኛ አይኤስፒ እንዴት ነው ወደ እዛ ሰርቪስ አድርሶ ደግሞ ኮንቨርት አድርጎ የምንፈልገውን ሶርስ የምናገኘው ለምሳሌ ይሄኛው ፕሮባብሊ የምናውቃቸው አይፒዎች ሊሆን ይችላል ነገር ግን ኢንዱን ወይ ደግሞ ዴስቲኔሽኑን ላናውቅ እንችላለን እና አዛ ታይም እንዴት ነው የኛ አይኤስፒ ኮንቨርት አድርጎ ደግሞ የኛን አይፒ ወስዶ ወደ ፐብሊክ ቀይሮ ከዛ የምንፈልገውን ሰርቪስ ሪፕላይ የምናገኘው የሚለውን በኔክስት ቪዲዮ የምናየው ይሆናል ሶ ስለ ዲፎልት ራውቲንግ ይሄን ይመስላል ሶ ቪዲዮውን ከወደዳችሁት ላይክ ሰብስክራይብ ሼር አድርጉት ከዛ ኔክስት በኮንፊግሬሽኑ በሌላ ቪዲዮ የምንገናኝ ይሆናል እስከዛው መልካም ቆይታ ባይ ባይ